አሜሪካ ኢትዮጵያን በዘር ተኮርጭፍጨፋ ለመጠየቅ ታስቦ የነበረው ህግ ተሰረዘ። የተለያዩ ተቋማት ለአፋር ክልል ከ5 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ አደረጉ። የመንግስታቱ ሰብአዊ መብቶች ምክር ቤት በኢትዮጵያ ላይ የጠራውን ስብሰባ ውድቅ እንዲደረግ የአፍሪካ ሀገራት ከኢትዮጵያ ጎን እንዲቆሙ ጥሪ ቀረበ። ውድና የተከበራችሁ ከአፋር ብዙሃን መገናኛ ድርጅት ለዛሬው ተዘጋጁ ዜናዎችን እናቀርባለን። ከዜናዎቹ ጋር መሐመድ ኢልሳ ብሪያችሁ ቆያለሁ። እስከ ዜናው ፍጻሜ ድረስ አብራችሁን እንድትቆዩ በታላቅ አክብሮት እንጋብዛለን። በአሜሪካ ኢትዮጵያን በዘር ተኮርጭፍጨፋ ለመጠየቅ ታስቦ የነበረው ህግ ተሰረዘ። ኢትዮጵያን በዘር ተኮርጭፍጨፋ ለመጠየቅ ታስቦ የነበረው ህግ መሰረዙ ይፋ ተደርጓል። የኢትዮጵያና አሜሪካውያን የዜጎች ምክር ቤት ከከፍተኛ የአሜሪካ ባለስልጣናት ጋር ያደረገውን ስብሰባ መሰረት በማድረግ ሴናተር ጂም ኢንፎን ለምክር ቤቱ መረጃ መላኩን ታውቋል። በመረጃውም በኢትዮጵያ ላይ የዘር ተኮርጭፍጨፋ ተካሂዷል በሚል ሐሰተኛ ወንጀላ ኢትዮጵያን ለመጠየቅ የሚረዳና በአሜሪካ ሴኔት ቢሮ የታሰበው ህግ ማለትም ኤችአር 4350 አንቀጽ 6464 ዲተርሚኔሽን ኦፍ ፖቴንሻል ጄኖሳይድ ኦር ክሪሚናንስ አገኒስት ሂዩማኒቲ የሚል ረቂቅ ህግ ሙሉ በሙሉ መሰረዙ ምክር ቤቱ ይፋ አድርጓል። ታስበው የነበረውን ህግ ለማሰረዝ በሴናተር ጂምና በሲቪል ምክር ቤቱ መካከል አጀንዳ ሆኖ ክርክር ተደርጎበት ነበር። የኢትዮጵያና አሜሪካውያን ዜጎች ምክር ቤት ፕሬዝዳንት ዲያቆን ዮሴፍ ተፈሪ ለሴናተር ጂም ምስጋናቸውን ማቅረባቸውን ከምክር ቤቱ ያገኘነው መረጃ ያመለክታል። በኢትዮጵያ ላይ የተለያዩ ፖለቲካዊና ኢኮኖሚ ጫናዎችን ለማሳደር ሲባል የፕሬዝዳንት ባይደን አስተዳደር እየተከተላቸው ከነበሩ መንገዶች መካከል ይህ የተለያዩ ሚዲያዎች የሐሰትን መረጃ መሰረት አድርጎ ሲዘጋጅ የነበረው ህግ አንዱ መሆኑ ተገልጿል። የተለያዩ ተቋማት ለአፋር ክልል ከ5 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ አደረጉ። የፌዴራል ፖሊስ ኮሚሽን፣ ኢትዮ ቴሌኮምና የአዲስ አበባ ፖሊስ ኮሚሽን በአፋር ክልል በአሸባሪው ህወሓት ወረራ ውድመት ለደረሰባቸው ፖሊስ ጣቢያዎች ስራ ለማስጀመር የሚያስችል ከ5 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ አድርገዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አሸባሪው ህወሓት ወረራ በፈጸመባቸው የአፋርና አማራ ክልሎች በርካታ መሰረተ ልማት መውደሙን አንስተው በአፋር ክልል 8 ፖሊስ ጣቢያዎች መውደማቸውን ገልጸዋል። የአፋር ህዝብ ከጀግናው የሀገር መከላከያ ሰራዊት ጋር በመሆን ኢትዮጵያን ከወራሪ ኃይል ለመታደግ ያደረጉት የጀግንነት ተጋድሎ ትውልድ የማይረሳው ነው ያሉት ኮሚሽነር ጀነራሉ ሀገርን ለመበተንና ለማተራመስ ቆርጦ የተነሱ ወንጀለኞችን ለህግ በማቅረብ የህዝብ ሰላም እንዲመለስ የማድረግ ስራ ይሰራል ብለዋል። እንደሚታወቀው ጁንታው በዚህ በአፋር አካባቢ ወረራ በፈጸመበት ዞኖችና ወረዳዎች ላይ የተለያዩ የፖሊስ ተቋማትን አውድሟል። እነዚህ የፖሊስ ተቋማት እንደዚሁም በአማራም በተመሳሳይ እንደዚህ ጥቃቶችን አድርሷል። በተለይ ደግሞ በቅርቡ በኢትዮጵያ ፖሊስ ኮሚሽነሮች አስቸኳይ ጉባኤ ላይ እነዚህ በጠላት የወደሙትንና የተዘረፉትን የፖሊስ ጣቢያዎች በአስቸኳይ ወደ ስራ በመመለስ ሰራዊቱ ወደ ስራው ተመልሶ ህብረተሰቡን በቅርበት እንዲያገለግል የማድረግ ኃላፊነት ስላለብን ያንን ውሳኔ በማስተላለፋችን ያንን ውሳኔ ተከትሎ ለክብርት እህታችን ፍሬ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚና የሁል ጊዜ ከጸጥታ መዋቅሩ ጎን እኩል ቆማ እንደ ማንኛውም ግዴታዋን እየተወጣች ክላሽ ካለ መተኮስ የዘለለ ያላረገችው ርብርብ የለም። በተለይ ጁንታው እንዲጠፋ የጸጥታ መዋቅሩ የጠየቀውን ሁሉ የምታደርግ፣ ይህንንም ሀሳብ ስናቀርብላት ምንም ሳታንገራግር በአንድ ቀን ውስጥ ነው ብዙ የኮምፒውተሮች፣ ፕሪንተሮች፣ ወንበርና ጠረጴዛዎችን አሟልታ ከእኛ ጋም አብራ መታ ለዚህ ለታላቅ ህዝብና ለታላቅ ክልል የሚገባውን እሰጣለሁ፣ ከዛም በላይ ደግሞ ሌሎች መደረግ ያለባቸውንም ነገሮች አደርጋለሁ ብላ ከኛ ጋር ወደዚህ የተገኘችው፣ እንደዚሁም የኢትዮጵያ ፌዴራል ፖሊስ ሌሎች የሚያስፈልጉ ተጨማሪ የኤሌክትሮኒክስ የኮምፒውተር ፕሪንተሮችንና ሌሎች ማቴሪያሎች እንዲሟሉ በማድረግ አዲስ አበባ ፖሊስም ክቡር ኮሚሽነር ጌቱ ከኛ ጋር የመጣው እሱም ካለው በጀት ቀንሶ ለዚህ ክልል የሚገባውን የተለያዩ የኮምፒውተር ስጦታዎችን ይዘን ነው የመጣ ነው። እነዚህ ስጦታዎች እንግዲህ በአፋር ክልል በተለይ ጁንታ ወረራ ያካሄደባቸው አካባቢዎች ላይ ወደ 8 የሚሆኑ ፖሊስ ጣቢያዎች ላይ ዘረፋና ውድመት ፈጽሟል። በወቅቱ በአካባቢው ላይ ሲንቀሳቀሱ የነበሩ የፖሊስ ኃይሎች ከህብረተሰቡ ጋርና ከጀግናው መከላከያ ሰራዊታችን ጋር በመሆን ተጋድሎ በመፈጸም ጁንታው ለአንዴና እንዳይመለስ ተደርጎ ተደምስሶ ከአካባቢው የቀረው ፈርጦ የወጣበት ሁኔታ ነው ያለው። አሁን የተረጋጋ ሁኔታ ስላለ እነዚህን ማቴሪያሎች ቶሎ በፖሊስ ጣቢያዎቹን አድሶ እነዚህን በማሟላት ለህብረተሰቡ ስራ አገልግሎታቸው እንዲሰጡ ማድረግ ይገባል። ምክንያቱም የፖሊስ አገልግሎት በጣም ከህዝብ ጋር የተቀራረበና የጸጥታ ጉዳይንም የያዘ ስለሆነ ቶሎ ስራ ማስጀመር ያስፈልጋል። ለዛ የሚያስፈልጉ መነሻ የሆኑ እቃዎች ናቸው ዛሬ እዚህ የተገኙት። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በጦርነቱ የተጎዱ የቴሌኮም መሰረተ ልማትን ለመጠገን ሰራተኞችን ማሰማራታቸውንና አገልግሎቱን እያስጀመሩ መሆኑን ገልጸው ለተፈናቀሉ ወገኖች የምናደርገው ድጋፍ ይቀጥላል ብለዋል። ለኑሯችን በጣም አስፈላጊ ሆነ በተለይም በእንዲህ አይነት ጉዳት በደረሰበት ጦርነት አካባቢ ደግሞ
እናት ልጇን አባት ልጁን ቤተሰብ መገናኘት ይኖርበታል መረጃ መላውጥ ይኖርበታል ያ ሲሆን ደህንነት ይሰማዋል እንደዚሁም ደግሞ ዛሬ ለተገኘንበትም አካል የደህንነት አካሎቻችን በአጠቃላይ ለፌደራል ፖሊስ ለሌሎችም መገናኛ በጣም ወሳኝ ነው ስለዚህ ከዚህ ጎን ለጎን እንግዲህ ከመናደርገው የቴሌኮም መሰረት ልማትን መጠገንና አገልግሎትን ከማስጨመር ባሻገር የፖሊስ ጣቢያዎቻችን ደግሞ ያው በርካታ ውድመቶች በተለያዩ ተቋማት ላይ ደርሷል አንደኛው ጉዳት ከደረሰበት አንዱ የፖሊስ ጣቢያ ነው እንግዲህ እንደምታውቁት በአፋር ክልልም ሁሉም ጣቢያዎች ማለት ይቻላል ጉዳት ደርሶባቸዋል ስለዚህ በቶሎ አገልግሎት መስጠትን እንዲችሉ ዛሬ በክቡር ኮሚሽነር ጀነራል ደመላሽ በደቀረበልን ጥሪ መሰረት እዚህ ተገኝተናል ማለት ነው የተወሰኑ ቁሳቁሶችን እንግዲህ በማቅረብ አገልግሎቱን በፍጥነት መጀመር እንዲችሉ ለማስቻል እንግዲህ በዚህ ጊዜ ሁላችንም መረዳዳት ያስፈልገናል ከቴሌኮም አገልግሎት ማስጀመር ባሻገር እንግዲህ አቅም በፈቀደ ሁሉ በተለይ ጉዳት በደረሰባቸው አካባቢዎች ላይ ኩባንያችን የተጠናከረ ድጋፍን ያደርጋል ማለት ነው የአፋር ክልል ርዕሰ መስተዳድር ሐጃ ወል አርባ ኢትዮጵያን የጦርነት አውድማ ለማድረግ ያሰበውን ጠላት በህብረት መመከት እንደተቻለ ገልጸው በዚህም የፌደራል ፖሊስና ኢትዮ ቴሌኮም ትልቅ ድርሻ የነበራቸው መሆኑን አመላክተዋል የሚፈልጋቸው ተቋማት ናቸው ለትውልድ ተቋም ከተማ ሲገባ የትኛው ከተማ ላይ ተራ ቁጥራን ታርጌት የሚያደርገው ፖሊስ ጽፈት ቤት ነው ከዛስ አውቶማቲካል ኔትወርክ መሰረት አለበት ኔትወርኩ ላይ ኢላማ የሚያደርገው የትም ቦታ እዚህ በጣም በጁንታ በጣም ዋንትድ ይሆናቸው ነው እንታይን ሁለት ጉንታ መከላከለ ብቻ አይደለም እነዚህ ሁለት ተቋማት በጣም ይጠራሉ ሁሉ በላይ ማለት ያለበትን ሁኔታ የመከበር መሰሪያ ያመራል ያለበትን ሁኔታ በዛካው የሰራዊቱ ኃይሉ ያለበት ሁኔታ እንዳይገለ መረጃ እንዳይገኝ ማጀመሪያ ኔትወርክ ላይ ፖሊስ ማውደም አለበት ፖሊስ ማለት በሌላ አባባል ፍየል ያለ ፍየል ተባቂ አይ የጅብ የቀበሮ ቀላቡ ህዝብ ደግሞ ያለ ፖሊስ ማለት የቀን ጅቦች ቀላቡ ነው የሚሆን ፖሊስ የለም ማለት ህዝብ የለም ማለት ፖሊስ የለም ማለት አስተዳደር የለም አስተዳደር መሮን መረጋጋት መጀመሪያ ፖሊስ ከናቱ አስተዳደር ነው ሊላጅ ለምን ማንንም ማርከን ማንንም ትርኛ ሊደፈው ነው ማለት አስተዳደር ለዚህ አንድ ስርዓት ትልቁ ሲስተም አንድ ስርዓት መገለጫ ነው ትልቁ ሀብት ፖሊስ ደህንነት ነው ስለዚህ ደህንነት ከተማ ሰው ስለልማት ተረጋግቶ ማውራታች ፖሊስ ክልል ላይ መከላከለ አገር ግንባር ስታብክ ውስጥ ማኔታ ፌደራል ፖሊስ ኮሚሽን አዲስ አበባ ኢትዮ ቴሌኮም በቃ ተደምራችኋል በቃ አፋር ናችሁ በጣም ትልቅ ክብር ነው የሰጣችሁ ትልቅ ፍቅር ነው ሚሊየንስ ያለው ሀብት በመኪና መላክ ይቻላል ገንዘብ በባንክ መላክ ይቻላል በባንክ የማይሸከመው የመኪና ሀኪም የማይሸከመው ነገር ብሎ ክብር ፍቅር ነው በቃ ለሰጣችሁን ክብር በአፋር ብሔራዊ ክልል መንግስት ህዝብ ስም በጣም እናመሰግናችኋለን እንወዳችኋለን የመንግስታቱ ሰብአዊ መብቶች ምክር ቤት በኢትዮጵያ ላይ የተጠራውን ስብሰባ ውድቅ እንዲያደርግ የአፍሪካ ሀገራት ከኢትዮጵያ ጎን እንዲቆሙ ጥሪ ቀረበ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ የተጠራውን ስብሰባ ውድቅ እንዲደረግ የአፍሪካ ሀገራትና የኢትዮጵያ ወዳጅ ሀገራት ከኢትዮጵያ ጎን እንዲቆሙ ጥሪ ቀርቧል። በውጭ ጉዳይ ሚኒስቴር የጎረቤት ሀገራትና የኢጋድ ጉዳዮች ዋና ዳይሬክተር አምባሳደር ፍስሐ ሸዋልና የዓለም አቀፍ ድርጅቶች ዋና ዳይሬክተር ዮሴፍ ካሳዬ ተቀማጭነታቸውን አዲስ አበባ ካደረጉ የአፍሪካ ሀገራት አምባሳደሮች ጋር ውይይት አድርገዋል። በውይይታቸውም የፖለቲካ አጀንዳን ለማስፈጸም በማሰር
ምክር ቤቱ በጠራው ልዩ ስብሰባ ውድቅ እንዲደረግ ሀገራቱ ከኢትዮጵያ ጎን እንዲቆሙ ጠይቀዋል። ያሽባሪው ህወሓት ቡድን ይዟቸው በነበሩ ቦታዎች ፈጽማቸው አሰቃቂ ጭፍጨፋና የንብረት ውድመትን በተመለከተ የጎረቤት ሀገራትና የኢጋድ ጉዳዮች ዋና ዳይሬክተር አምባሳደር ፍስሀ ማብራሪያ ሰጥተዋል። አንዳንድ ምዕራባውያን ሀገራት መገናኛ ብዙሃን ሀሰተኛ ዘገባን በማሰራጨት በህዝብ የተመረጠ መንግስት ወደ ጎን በመተው የሽብር ቡድኑን የሚደግፍና የሀገሪቱን ገጽታ ለማጠልሸት እንቅስቃሴ እየገፉበት እንደሆነም አምባሳደሩ ገልጸዋል። የዓለም አቀፍ ድርጅቶች ዋና ዳይሬክተር የሱፍ ካሳይ በበኩላቸው አፍሪካውያን የውስጥ ጉዳዮቻችንን በራሳችን የመፍታት አቅም ያለን በመሆኑ የውጭ ጣልቃ ገብነትን በጋራ መቃወም ይገባናል ሲሉ ገልጸዋል። አሸባሪው ህወሓት በአፋርና አማራ ክልሎች 1.5 ሚሊዮን ሄክታር በላይ የእርሻ መሬት ከልማት ውጭ ማድረጉ ተገለጸ። አሸባሪው ህወሓት በወረራ ይዟቸው በነበሩት የአማራና አፋር ክልሎች ከ1.5 ሚሊዮን ሄክታር በላይ የእርሻ መሬት ከልማት ውጭ ማድረጉን የግብርና ሚኒስቴር አስታወቀ። በዘንድሮው መኸር ወቅትም 13 ሚሊዮን ሄክታር መሬት በማረስ ከ375 ሚሊዮን ኩንታል ምርት ለማግኘት ታቅዶ ወደ ስራ መገባቱን የግብርና ሚኒስቴር ዴኤታ ዶክተር መለስ መኮንን ገልጸዋል። ይሁን እንጂ የሽብር ቡድኑ በወረራ ይዟቸው በነበሩት በአማራና በአፋር ክልሎች ከሚገኙ ለመኸር እርሻ ከሚውል ከ1.5 ሚሊዮን ሄክታር የሚዘልቅ በዘር የተሸፈነ መሬት ለምርት የደረሰና በማደግ ላይ የነበረን ሰብል ሙሉ በሙሉ ከጥቅም ውጭ አድርጓል ሲሉ ገልጸዋል። አሸባሪው ቡድን የአርሶ አደሮችን መሬት በታንክና በመኪና ሄዶባቸዋል። የእርሻ መሬቱን የጅምላ መቃብር አድርጎታል። ገሚሱንም ምሽግ ሰርቶበታል ነው ያሉት። የሽብር ቡድኑ የአርሶ አደሮችን የእርሻ መሳሪያዎችን ዘርፏል። ለእርሻ የሚጠቀሙባቸውን በሬዎችን አርዶ በልቷል፣ ነድቶ ወስዷቸዋል፣ እንዲሁም ገሏቸዋል ሲሉ ተናግረዋል። በተጨማሪም በአካባቢዎቹ የሚገኙ አርሶ አደሮች ተረጋግተው እንዳያርሱ፣ ምርታቸውን እንዳይንከባከቡና በስጋት እንዲቆዩ ማድረጉንም ሚኒስትር ዴታው ጠቅሰዋል። ውድና የተከበራችሁ ከአፋር ብዙሀን መገናኛ ድርጅት ለዛሬው የተዘጋጁ ዜናዎቻችን እነዚህን ይመስሉ ነበር። እስከ ዜናው ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቆይታ።